ሰላም ጓደኞቼ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ማሳያችሁ አፕሊኬሽን በጣም አውሰም የሆነች አፕሊኬሽን ሞባይላችን እንዳይጨናነቅ አፕሊኬሽኖችን ቶሎ እንዲከፍት እንዲዘጋ የሚያደርግ አፕሊኬሽን ነው። ይሄን አፕሊኬሽን እንግዲህ አይታችሁ ከሆነ አሁን ለምሳሌ በዜንደር ላሳያችሁ። አፕ ኢንፎ ላይ እንግባና አፕሊኬሽኖች በተለምዷቸው ካች ያስቀምጣሉ። ቆሻሻ ማለት የማይፈልግ ሰርተው ቁጭ ያደረጉት ነገር ማለት ነው። አሁን ለምሳሌ እዚህ ጋር እንደምታዩት ከሆነ ዜንደር 32 ኪሎ ባይት ካች አለው ማለት ነው። እንግዲህ ሁሉንም አፕሊኬሽን እንደዚህ ገብቼ ባሳያችሁ ካቾች አሏቸው። ስራ ይሰሩበትና ከዛ በኋላ ቆሻሻ ያስወግዱታል። እነሱ ግን አያስወግዱም። እንደ ቆሻሻ መልክ ነው፣ እንደ ቆሻሻ ያስቀምጡታል። እኛ ነን ያንን ነገር የምናስወግደው። እንዴት አርተን ነው ዛሬ የምናስወግደው የሚለው ነው ማሳያችሁ። አፕ ካች ክሊነር እንግዲህ ከዩቲዩብ ላይ ከተለያዩ ዌብሳይቶች ላይ ማግኘት ይችላላችሁ። ከዩቲዩብ ላይ ዳውንሎድ አድርጓት። በጣም አሪፍ አሜዚንግ የሆነች አፕሊኬሽን ናት። በጣም በፍጥነት ነው አፕ ካቾችን ክሊን ብንታረገው ማለት ነው። እንግዲህ አፕሊኬሽኖች ላይ አፕ ክሊን ባረግን ቁጥር አንደኛ ነገር ፍሪ ስቶሬጅ ስፔስ ይጨምርልናል ማለት ነው። እንግዲህ እዚህ ጋር አይታችሁ ከሆነ 9.500 ሜጋባይት 9.509 ሜጋባይት የሚሆን ተጠቅመሃል። 1.383 ሜጋባይት ፍሪ አለ እያለኝ ነው። እንግዲህ ይሄ ሁሉ ተጠቅሜ ያለው 2 ሜጋባይት ካች አለ ማለት ነው። ስለዚህ እዚህ ጋር እንደምታዩት ፎቶ ስቱዲዮ ፕሮ 520 ፕሌይ ኤምኤክስ ፕሌየር 131 ኪሎ ባይት እያለ እንግዲህ ሁሉ አፕሊኬሽን ካቾች አሉት። እነዚህን ስንጠርግ ነው ሞባይላችን ስፒድ አፕ የሚሆነው ማለት ነው። እሺ ክሊር ኦል ካች እንበለው። ምንም ባይዘው አያስፈልግም። ሞባይል አፕሊኬሽኑ አይደለትባችሁም ማለትም እንደገና አይጀምርም። አካውንት ድጋሚ ጠይቃችሁ ምንም ችግር የለውም። ክሊር ኦል ካች በሉት። እንደምታዩት እዚህ ጋር 00 እያደረጋችሁ ነው። አሁንም ክሊር ኦል ካች እንበለው። ሁሉንም 0 እስከሚያደርግ እዚህ ጋር አሁን አይታችሁ ከሆነ ሁሉንም 0 አርግቶልኛል ማለት ነው። አሁንም ክሊር ኦል ካች ለዋለሁ እየቀረ ካለ ይሄው እንግዲህ እንደምታዩት ከሆነ ሁሉንም ካቾችን ክሊር አርግቶልኛል በሚገባ ማለት ነው። እንግዲህ በእንደዚህ አይነት መልኩ ነው አፕሊኬሽናችን ክሊን የምናደርገው። አመሰግናለሁ። ቴንክ ዩ። ላይክ፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ።